አላህንም በደለኞች ከሚሰሩት ግፍ ዘንጊ አድርጋት ታስብ። የሚያቆያቸው አይኖች በርሱ እስከሚፈቱበት ቀን ድረስ ብቻ ነው። ኢብራሂም ቁጥር 42 በደል የተለያየ አይነት ሲሆን በባሪያና በጌታው መካከለ የሚፈጸም በባሪያና በነፍሱ መካከለ የሚፈጸምና በባሮች መካከለ የሚፈጸም በደል ናቸው። በደለኛ ሰው የበደሉን ምንዳ በዚች በቅርበቱ ዓለም ከዚያ በቀጣዩ ዓለም በፈጸመው በደል ተመሳሳይ ይመነዳል። ሰላም አለይኩም ወራህመቱላሂ ወበረካቱ። የዛሬው መልእክታችን የበደለኞች ፍጻሜ ዙሪያ ይሆናል። ነፍሳችንን ከመበደል ሰውን ከመበደል የጌታችንን ትእዛዝ ከመአመጽ አላህ ይጠብቀን። አሜን። የኪስራ ወይም የፋሪስ ንጉስ ፍጻሜ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አብዱላህ ኢብኑ ሁዘይፋ የተባለውን ባልደረባቸውን ወደ ኪስራ ደብዳቤ አስይዘው ላኩት። ንጉሱ ደብዳቤው እንደደረሰው አነበበውና ቀደደው። ቦጫሽ ቆምጣለው። በርሳቸው ደብዳቤ ላይ ይህን አይነት አስቀያሚ ነገር ይህን መተግበሩ ለአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደተነገራቸው አላህ ግዛቱን ይቦጫጭቅበት በማለት ዱዓ አደረጉበት። የደብዳቤው መልእክት እንደሚከተለው የሚል ነው። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ከሙሐመድ የአላህ መልእክተኛ ለታላቁ የኪስራ ንጉስ ሰላም ቀኑን መንገድ በተከተሉት አላህና መልእክተኛውን በታዘዙ ሁሉ ላይ ይሁን። ከአላህ በስተቀር በእውነት የሚያመልኩት አምላክ አለመኖሩን ብቸኛና አጋር የሌለው መሆኑን ሙሐመድ የእርሱ አገልጋይና መልእክተኛ መሆኑን ወደ መመስከር ወደ አላህ ትሩፋት ጠራሃለሁ። እኔ ለሰው ልጆች በጠቅላላ የተላኩ ነኝ። ሕያው የሆነን ሁሉ ላስጠነቅቅ ንግግሬ ከሃዲያንን ላይ ምስክር ሊሆን ዘንድ ስለም ሰላም ትሆናለ። እንቢተኛ ከሆንክ የእሳት አምላኪዎች ወንጀል በጫንቃ ላይ ነው የሚል ነበር። ደብዳቤውን አንብቦ እንደጨረሰ ቀዳደረና ቦጫጭቆ ጣለው። ይህ ባሪያዬ የሆነ የበረሃ ዘላን ሰው ለእኔ ደብዳቤ እንዲህ ብሎ ጻፈልኝ አለ። ከዚያም ወደ ባዛን የተባለው የእርሱ ምክትል የሆነው የየመኑ አስተዳዳሪ መልእክት በመላክ ወደዚህ በሂጃዝ ወዳለው ሰው ከገራፊዎች መካከል ሁለቱን ላክና ወደ እኔ ይዘውት ይምጡ በማለት አዘዘው። ባዛንም እንደታዘዘው የእርሱ ጸሐፊ የነበረውን ሰውና አንድ የፋሪስ ሰው በማድረግ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከነዚህ ሰዎች ጋር አብረው ይመጡ ዘንድ የሚገልጽ ደብዳቤ አስይዞ ላካቸው። እነዚህ ሰዎች ተጉዘው ጧይፍ ሲደርሱ አንድ የቁረሽ ሰው አገኙና ስለ ነብዩ ሰለላሁ ዐለይሂ ወሰለም ጠየቁት። ሰውየውም እርሱ መዲና እንደሆነ ነገራቸው። የጧይፍ ሰዎች ለቁረሾች እንኳን ደስ አላችሁ፣ የኪስራ ንጉስ መሐመድንም ሊጨርሰው ነው ተባባሉ። ሁለቱም ሰዎች መዲና እንደደረሱ ወደ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም በመሄድ የኪስራው ንጉስ ለበዛን ደብዳቤ በመጻፍ ሰዎች ልኮ ወደ እርሱ እንዲሄዱ ይፈልጋል፣ ስለሆነም ከኛ ጋር ተንቀሳቀሱ አሏቸው። እምቢ ካሉ የንጉሶች ንጉስ የሆነው ኪስራ ከነዝቦቹ ያጠፎታል አሏቸው። ነቢዩ ሰለላሁ ዐለይሂ ወሰለም ሁለቱ ሰዎች ወዳሉበት ክፍል እንዲገቡ ፈቀዱላቸው። ሲመለከቷቸው ጺማቸውን ዳጅተው ቀድሞ ቀሚሳቸውን አሳድገው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ እንግዶቹ ፊት መመልከት አልወደዱም። ከዚያም ፊታቸውን አዙረው ወዮላችሁ፣ ማን ነው ጺማችሁን እንዲህ እንድታደርጉ ያዘዛችሁ አሏቸው።
እነሱም ጌታችን ኪስራ ነው ያዘዘን በማለት መለሱ። ያአላህ መልእክተኛ ጌታዬ ጽሜ እንዳሳድግና ቀድሞ ቀሚሴ እንዳሳጥር ነው ያዘዘኝ አሉ። ቀጥሎም ነገ ተመልሳችሁ ነው በማለት እንግዶቹ ሸኛቸው። ሌሊት ከሰማይ ወሬ መጣላቸው። ሸይራውያ የተባለው የኪስራ ልጅ አባቱን በመግደል ንግስናውን እንደቀማው ተነከራቸው። ከዚያም ጧት ያአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰዎችን አስጠሯቸውና ኪስራ መሞቱን ነገሯቸው። ሰዎችም የምትለውን አውቀዋል አሏቸው። እኛ የሚጠቅምህን ነገር ነግረንሃል፣ ስለዚህ ስለምትለው ነገር ለባዛን ደብዳቤ በመጻፍ እንነግረዋለን አሉ። ያአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አዎ እኔ ስለነገርኳችሁ ነገር ንገሩት፣ ለእርሱም ንገሩት። እምነቴና ንግስና የኪስራ ያደረሰበት ደረጃ ይደርሳል፣ እርሱ ደግሞ ይጠፋል። ለእርሱ ንገሩት፣ ከሰለምክና እስልምናን ከተቀበልክ ስልጣንህ በዚያው እንዲቆይ ያደርጋለሁ፣ በህዝቦች ላይ ሾምሃለሁ በሉት አሉ። ከዚያ እነዚያ ሰዎች ደብዳቤውን ይዘው ወደ ባዛን ተጓዙ። እርሱንም አግኝተው ሁሉን ነገር ነከሩት። እርሱም ደብዳቤውን አነበበውና በአላህ እምላለሁ ይህ ንጉሥ ንግግር ነው፣ ይህ ሰው ነቢይ ይመስለኛል። ይህ ያለው ነገር እውነት ከሆነ እርሱ ነቢይና መልእክተኛ ነው፣ ያለው ነገር እውነት ካልሆነ ግን አማራጫችንን እንወስዳለን። ባዛን ብዙም ሳይቆይ የሸይሩን ደብዳቤ ደረሰው። እኔ ኪስራን ገድየዋለሁ፣ የገደልኩት ለፋርስ ብዬ ነው። ክቡሮቻቸውን ገደለባቸው፣ ጨፈጨፋቸው። ይህ የእኔ ደብዳቤ እንደደረሰ ለእኔ ታዛዥ ሁን። ስለዚያ ኪስራ ወደ እርሱ ደብዳቤ እንድትጽፍና እንዲመጣ ያዘዘህን ሰው ጉዳይ የእኔ ደብዳቤ እስኪደርስ ለጊዜው ተወው አለ። ባዛን ደብዳቤውን አንብቦ እንደጨረሰ ይህ ሰው መልእክተኛ ነው አለ። ከዚያ እስልምናን ተቀበለ። ከእርሱ ጋር በየመን ይኖሩ የነበሩ የፋሪስ ሰዎች በሙሉ እስልምናን ተቀበሉ። ሻፊ የሚከተለው ብለዋል፣ ኪስራ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ደብዳቤ ሲሰጠው ቦጫጭቆት አለው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይህንን ሲሰሙ ንግስናውን ይቦጫጭቃሉ። ነገር ግን ቀይሰር የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ደብዳቤ እንደደረሰው አነበበውና የሚጣፍጥ ጠረን ባለው የወርቅ ዕቃ አስቀመጠው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ንግስናው ጸና አሉ። አረቦች ለንግድ ወደ ሻም፣ ሶሪያ እና ኢራቅ ይሄዱ ነበር። ሙስሊም ያልሆኑ ቀማኞች የኢራቅና የሻም ነገስታት እንደሚሰጉ ለነቢዩ ሰለላሁ ዐለይሂ ወሰለም አቤቱታ አቀረቡ። እሳቸውም ኪስራ ከጠፋ ከእርሱ በኋላ ሌላ ኪስራ የለም፣ ቀይሰር ከጠፋ ከቀይሰር ሌላ ቀይሰር የለም አሉ። ኪስራ ሙሉ በሙሉ ተወገደ። በሻም የነበረው ቀይሰር ጠፋ። በተወሰኑ ቦታዎች የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ደብዳቤ ያከበሩና ያመጡትን መልእክት የተከተሉት ንግስናቸው ጸና። የጌታም ቅጣት የከተሞችን ሰዎች እነሱ በዳዮች ሲሆኑ በቀጣቸው ጊዜ እንደዚህ ነው። ቅጣቱ በእርግጥ አሳማሚ ብርቱ ነው። ሱረቱል ሁድ 102።